ሁሉም የሴክተሩ የቢሮ ኃላፊዎቹ የራሳቸው እንደሰጧቸው ሁሉም የየራሱ ስኬቶች አሉ፣ የየራሱ ደግሞ ጎደሎች አሉ። ብዙዎቹ ጎደሎቹ ከጸጥታ መዋቅሩ ከጸጥታ ስራችን ጋር ተያይዞ ከክልሉ ከገጠመው ግጭት ጋር ተያይዞ የሚከሰቱ ናቸው ማለት ነው። ለምሳሌ የጤናን ቢሮ ብንወስድ በጣም ሰፋፊ ስራዎች ተሰርተዋል። ከኑሮ ውድነቱ ጋር የህዝብ መድኃኒት ቤቶችን በማምጣት ዋን ስቶፕ ሴንተር የሚባሉ አሉ። ሁሉንም አገልግሎት በአንዴ ለመስጠት የሚደረገው ጥረት ከነ ችግሩም ቢሆን እስከ ታች ድረስ በተቻለ መጠን እየተንቀሳቀሰ ያለ ተቋም ነው። እናቶች በተቋም እንዲወልዱ በማድረግ የህፃናት ሞትን ለመቀነስ የማህበረሰብ ጤና አገልግሎቱ ጠንካራ እንዲሆን እንዲሁም የተለያዩ የገጠሙን ክስተቶች ነበሩ። ተፈጥሯዊ የሆኑ የኮሌራ ወረርሽኝ ገጥሞናል፣ የወባ ወረርሽኝ ገጥሞናል። እነዚህን ሁሉ ችግሮች ለመወጣት እየተደረገ ያለው እርቀት ጥሩ ነው። ብዙ ጠንካራ ጥሩ የሚባሉ አፈጻጸሞች ያሉበት ነው ማለት ነው። ጎደሎዎችና ያልሰራናቸው ለይተን በቀሪ 2 ወራት የምንሰራቸውን ደግሞ 1 2 3 ብለን የአጭር ጊዜ እቅድ እንደገና ሪቫይዝ እናደርጋለን። በ2 ወር ውስጥ ማንሰራቸው ከሆኑ ደግሞ ለሚቀጥለው እቅዳችን ግብዓት አድርገን አክለን እንድንሰራቸው መነሻ እንዲሆን ለማድረግ የተነሳ ነው። ስለዚህ ከዚህ ግምገማ በኋላ በቀሪ 2 ወራት የምንሰራቸውን ለይተን ቀሪዎችን ደግሞ ለቀጣይ ዓመት አቅደን እንፈጽማለን ማለት ነው።